የማገለግለው ርዕስ የእግዚአብሔር ኃይልን መግለጥ የሚል መሪ ጥቅስ አርገን ምንወስደው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ ያለውን ቃል የእግዚአብሔር መንግስት በኃይል ነው እንጂ በቃል አይደለምና ምን ማለት ነው? ተሰሎንቄ ላይ ወንጌላችን ይልና በኃይል በመንፈስ ቅዱስ በብዙም መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና። እንግዲያውስ እነኚህ ሁለት ጥቅሶች ብቻ ስናይ አንድ ምንረዳው ነገር አለ። እሱ ምንድነው? ቃል ብቻ የሚባል ነገር አለ ማለት ነው። አዎ ቃል ብቻ የሚባል ነገር አለ። በእግዚአብሔር መንግስት ውስጥ ዋነኛው ነገር ዲሞንስትሬቲንግ ፓወር የእግዚአብሔርን ኃይል መግለጥ ነው። ማኒፌስት ማድረግ ነው። መግለጥ ነው። በእግዚአብሔር ቤት ውስጥ ያለ በእግዚአብሔር ቤት ውስጥ ወሬ ብቻ የለም። ቃል ብቻ የለም። በእግዚአብሔር መንግስትና በእግዚአብሔር ቤት ውስጥ ኃይል አለ። እዚህ ቆመው ወይም በአኖይንቲንግ ቲቪ ቻናል ሲመሰክሩ የምታዩአቸው ጠቅላላ ኃይሉን ኤክሰርሳይዝ ያደረጉ ሰዎች ናቸው። ለጴንጤ ሁሉ መልእክት አለኝ። እግዚአብሔርን በክርስቶስ ኢየሱስ አግኝታችሁ ከሆነ where is the power ብላችሁ መጠየቃላችሁ። የቱ ጋ ነው ኃይል? እግዚአብሔር ቃል ካወጣ ኃይልም አንድ ላይ ያወጣል። ዝም ብሎ በጥቅስ ብቻ የምናባብለው ዓለም የለም። በርግጥ መለኮት የሆነው እግዚአብሔርን ተጠግተን ወደ እርሱ ሮጠን ከሆነ እኔ ዋስትና ሰጣችኋለሁ፣ ቃል ብቻ ሳይሆን ኃይልም ወደ እናንተ ይገለጣል። ቤተ ክርስቲያን ኢየሱስ ክርስቶስ ለጴጥሮስ ሲያስተዋውቀው ጴጥሮስ ቤተ ክርስቲያንን በአንተ ላይ እተክላታለሁ ወይም በአለቱ ላይ እተክላታለሁ የገሃነም ደጆች አይችሏትም። The gates of hell ነው የሚለው። Every sickness ማንኛውም በሽታ ምንም ምድር ላይ ምንም ጥሩ self caused የሚባሉት ምናልባት 1% ቢሆኑ 99% ግን ሶርሱ ዲመኒክ አጋንንታዊ ነው። ስለዚህ ጌታ ምን አለ? የገሃነም ደጆች አይችሏት። ምን ማለት ነው? ኃይሌ በቤቴ ውስጥ ይገለጣል። ከገሃነም ደጅ ጋር የተያያዙ በሽታዎችና ጥያቄዎች ይሰበራሉ ይላል ነው። አሜን የሚል ሰው ማለት እግዚአብሔር ራሱን ሲያስተዋውቀን ከዘፍጥረት እስከ ራእይ ሲነግረን በነቢያት በሐዋርያትም ያየነው የእርሱ ኃይልና ክብር ሲገለጥ ነው። እግዚአብሔር ስለ ኃይሉና ስለ ችሎታው ወይም ስለ ክብሩ ስታወሩ የሚደነግጥ አምላክ አይደለም። የሚጨነቅ አምላክ አይደለም። እንደውም ኃይሉን ለሚጠማና ክብሩን ለሚፈልግ ሰው ማኒፌስት ሲያርገው ሲገልጠው ደስ ይለዋል። ከጥያቄዎች ሁሉ እግዚአብሔርን ሰርፕራይዝ የሚያርገውና ደስ የሚያሰኘው ምን አይነት ጥያቄ ነው? ና በካንሰሬ ላይ ኃይልህን ግለጥ። እንደዚህ የሚሉ ሰዎች እግዚአብሔር አምላክ ደስ ብሎት ወደ አንቺ፣ ወደ አንተ፣ ወደ እናንተ፣ ወደ ሁላችሁ ይመጣል። እግዚአብሔር ሃይማኖተኛ ሰው አይወድ። ሃይማኖት ታቃላችሁ፣ ማንንም ረድቶ ማንንም አግዞ አያውቅም። ስርዓት ብቻ ነው። እግዚአብሔርን የሚያንቀሳቀሰው የሃይማኖት ቤት ሳይሆን የእምነት ቤት። እግዚአብሔርን የሚናፍቁ ብዙ ጥያቄ ያላቸው ችግሮቻቸው በዚያ እንደሚፈታ ባመኑ ሰዎች መካከል ብቻ እግዚአብሔር ራሱንና ልጁን ይገልጠዋል። ሃይማኖት ቤት የለም። እግዚአብሔር ሃይማኖት ቤት ውስጥ ክርስቶስ የለም። እግዚአብሔር የት ይገኛል ካላችሁ ኃይሉን በሚናፍቁና እግዚአብሔርን በችግራቸው ላይ በሚጠሩ ሰዎች መካከል እርሱ አለ። ያንተን ጥያቄ የሚመልሰው ምን እንደሆነ ታውቃለህ? የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ደግሞ ያለው የት ውስጥ ነው? የእግዚአብሔር ክብር ውስጥ ነው። ክብርን አሳየኝ ስትል ኃይልህን ግለጥልኝ ማለት ነው። ጥያቄን ቃል ብቻ አይመልሰው። ጥያቄን የሚመልሰው የእግዚአብሔር ኃይል ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።